ነው ሳሌ የተፈጠረው ችግር የተፈጠረው ኮንሰርት ላይ ሆኜ ካሜራ እየቀረስኩ ክራሽ አረገ ይጠፋል አሁንም እየቀረስኩ ክራሽ አረገ ይጠፋል ምናምን ዶላር ስል ሰላም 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 ሰላም

ያንያል እንደ የአይፎን ን ያክል የሆነ እንት በቃ ትልቅ ነገር ላይ ሆነ ግርማ ሞጎስ አይሰጠ እሱ ነገር በጣም ወድጀዋለሁ በጣም የወደድኩት ነገር አንደኛው ባትሪው ነው ባትሪው በጣም በጣም እውነት ነው ምላችሁ አቃለሁ አይፎን ፎርቲ ላይ ብዛት ከእንደ 13 አይቆይም ብለዋል ምክንያቱም ያው ብዙ አዳዲስ ፊቸሮች አሉበት በዛ በዛ ምክንያት ያው አይቆይም ግን ለእኔ ከሳምሰንግ ስመጣ በጣም ነው ይንምላችሁ የሆነ ታይም ላይ የሆነ ቀን ላይ እንደውም አስር ሰአት ያክል ስክሪን ታይም ነበረኝ ያ ማለት ደግሞ ቀን ሙሉ ለ ለአስር ሰአት ያክል ተጠቅሜበት ሀያ ፐርሰንት ነበር የቀረው እንደዛም ሆኖ ማለት ነው እና ይሄ ማለት ሳምሰን ጋር ነው ቀን ሙሉ ተጠቀሚውን እንጃ መሳሳስ ሲደርስ ምናምን አይ ቲንክ የኔ ስልኬ በጣም ሎ ይላል ይሄ ደግሞ በጣም በጣም ላይክ እንጃ በባትሪ ደረጃ ምን ማላስ ኮረፈኝም ሁለተኛ ሞዶ ነገር ደግሞ ሶሻል ሚዲያ ላይ ስትሄዱ ኢንስታግራም ላይ ስናፕቻት ላይ ፌስቡክ ላይ ፌስቡክ ከተጠቀማችሁ ያለ ተጠቀም ግን ፌስቡክ ላይ ቲክቶክ ላይ ምትሄዱ ከሆነ በቲክቶክ ምቀርጹ ከሆነ ሳምሰንግ ላይ አንድሮይድ ላይ ታቃላችሁ ኦፕቲማይዝድ አይደለም ግን ወደ አይፎን ጋር ስመጡ የካሜራውን ያክል ነው ጥራት የሚሰጣችሁ ኢንስታግራም ላይ ፌስቡክ ላይ እና ቲክቶክ ላይ ማለት እሱ ፓርቱ በጣም ተመችቶኛለ እሱ ምክንያቱም አሁን ሳምሰንግ ላይ በቲክቶክ ቲክቶክ ላይ ገብቼ ቲክቶክ ልቅረጽምን በጣም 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 ትራሽ ነው የሚሆነው በጣም ነው ሶስተኛ መወድለት ነገር ደግሞ በጣም ሴኪሪቲው በጣም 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 አሪፍ ነው እንደሌሎች ስልኮች እንደ አንድሮይድ ስልኮች ብዛት ሀካ አትደረጉም ይህን ነገር እንዲሁም ብዙ ማላቅም ነበር አጋጣሚ ብዙ ሰዎች ጋር እንደዚህ እንትስል አርቲስቶች አራዲስ ዘፈኖች ናምን እዚ ላይ ስልኩ ላይ ሲያርግበት ቢጠፋ ቢሰረቅ ማንም ሰው ሊያገኙ አይችልም ወደ ሳምሰንግ ጋር ስንመጣ ደግሞ ሴኩሪቲ ሃክ የሚያደርጉ ሰዎች ብዛት አንድሮይድ ሰዎች ላይ ነው ፎከስ የሚያርጉት ይባላል ምክንያቱም ቀላል ነው ሴኩሪቲውን ለመስበር ማለት የሳምሰንግ ያላቅም የቴክሶ አርሎ እና ለማንኛውም ሲኪሪቲ በጣም ተመችቶኛል አሪፍ ነው አሁን ደግሞ ሶስት ያልወደድኩለት ከዚህ ስልክ ልንገራችሁ ጀመር ያልወደድኩት ነገር ኦልዌስ ኦን ዲስፕሌይ ነው ኦን ዲስፕሌይ ሳምሰንግ ላይ የምታውቁ ከሆነ ልክ ስልካችሁን ስታጠፉ ጥቁር ይሆንና ቀንቱ ላይክ ቀኑ ብቻ ነው የሚመጣላችሁ ልክ አሁን በርቷል አይደለ ሲጠፋ ቀኑ ምናም ብቻ ነው የሚመጣላችሁ የሳምሰንግ ላይ አይፎን ጋር ስንመጣ ግን አሁን አብርቼ ላሳያችሁ የሚታያችሁ ከሆነ ይሄ በርቷል አሁን ሳጠፋው ይህን ስልክ ሳጠፋው ሳምሰንግ ላይ ጭልም ነው የሚለው ዳርክ ነው የሚሆነው ግን ቁጥሩ ብቻ የሚታየ አሁን ኦልስ ዲስፕሌይ ላይ እዚ አይፎን ሳጠፋው ይሁት አሁን ጠፍቷል ግን አሁን እዚህ ጋር ስለሆነ አይታያችሁም ስክሪኑ ዋልፔፐሩ ምናምን ያሳያቸዋል እሱ ሱፓር ትንሽ በ10 ፐርሰንት ባትሪያችሁን ይገላል ይባላል እርግጠኛ አይደለሁም ግን ለእኔ ያን ያል ችግር አለም ምክንያቱም ማጥፋት ስለመችሉ ማጥፋት ነው ገባቸው ሁለተኛው የማልወድለት ነገር ከዚህ ስልክ ማለት ዙም ነው በጣም በጣም በነገራችን ላይ ታቃላችሁ ሳምሰንግ በዙም እንደሚታወቅ ለምን ጃኒ ጃን ይዙም እና ያስፈልጋል ካላችሁኝ ሳምሰንግ ላይ ያስፈልግም ግን ልብ ማለት ያለባችሁ ነገር ዙሙ ባተለቁት ቁጥር ጥራቱ የጠራ ነው የሚመጣው ምክንያቱም አሁን በሳምሰንግ ወደዛ ዙም ካረኩና በዚህ ስልክ ዙም ካረኩ የሳምሰንግ ነው የሚጠራው ኢቭን እንኳን ኢቭን አንድ አይነት ቦታ እንኳን ዙም ማድረግ ቢችሉ ማለት ምክንያቱም ሳምሰንግ ዙሙ መቶ ታይምስ ነው ያደረገው እና መቶ ታይምስ ደግሞ በጣም አሳምረው ቢያስ እንዲታይ ያደርገው ነው የሰሩት ያለ ለምን ያደርጉታል አይፎን ደግሞ አላርጉትም አሁን ኮንሰርት የገባው ጊዜ ዙም ሳረግ ጋባቸው አርቲስቱን በስነስርዓት ጥርት አድርጎ ሊያሳይልኝ አልቻለም ያን ሰዓት ግን የመጀመሪያ ኮንሰርት ቪሎጊን ካያችሁት ከላይ ከላይ ሆኜ በሳምሰንግ ሳቀርበው ኢቭን ቪዲዮ ላይ ነው ሳቀርበው በጣም ጥርት አርጎ ነው የሚያሳየው ዙሙ አሪፍ ቢሆን ደስ ይለኝ ነበረ እነሱ ዙም ላይ ምንም ማያረግም ብሎ ነው ያሰቡ ዙሙ ምንም ሊያረግ ይችላል ግን ቢያንስ እስከ ግማሽ እንኳ ዙም ስታደርጉ ጥራቱ ሞር አሪፍ ይሆን ነበረ እሱ ላይ ቢሰሩበት በጣም በጣም አሪፍ ነበረ ሶስተኛው የማይመች ነገር ደግሞ እንትን ነው አላ እንትን ላይ ያው እሱ የተደረገ ነገር መጠቀም አትችሉም ስፖቲፋይ ምንም ግዴታ ቦር መክፈል አለባችሁ ይሄ የታወቀ ነው ምክንያቱም አንድሮይድ ላይ ክራክ የተደረገ በነፃ መጥቀም ትችላላችሁ ግን እዚህ ላይ ግን ሁሉም ነገር ገዝታችሁ ነው ኢቭን አንዳንድ አፖች ጌሞች ምናምን ሳምሰንግ ላይ ፍሪ የሆኑትን እዚህ ላይ መግዛት አለባችሁ ሱሱ ነገር አይመቸኝም ግን እኔ ወደዚህ ስልክ ስቀይር እስቲ ነገር አይቺ ነው ላይክ መጀመሪያ ላይክ ምን ያለ ተጠቀማ ነው ምን ያለ ገዛ አልገዛ ምን አላረግም አረግም ተጠቀምኩም አንድ በቃ ስፓራፋይ ወይ ደግሞ አፕል ሚዚክ ብጠቀም ነው እሱ ስለዚህ በቃ ላይ ለአንድ ነገር ብቻ ነው መከፈለው ብዬ አመኘበት ነው የገዛው ስልኩን እና ሳሌ ደሞ ችግር የተፈጠረው ኮንሰርት ላይ ሆኜ ካሜራ እየቀረጽኩ ክራሽ አረገ አሁን አሁንም ይቀርሱ ክራሽ አረገ ይጠፋል ዴ ያንድ ሺህ ምናምን ዶላር ስል እና አሁን ወደ ጠየቃችን ጥያቄ ዩቱብ ላይ ወደ ጠየቃችን ጥያቄ ኮሚኒቲ ላይ የጠየቃችን ጥያቄ ማለት የመጀመሪያው ጥያቄ አስነካኝ ይላል ሙርት ይዛላችሁ ግን እናንተ ሌላ ሁለተኛ ጥያቄ ደግሞ ካሜራው ለፊልም ጀማሮች ይሆናል በጣም ከበቂ በላይ በጣም ኬ ሲኒማቲክ ሞድ አለው ሲኒማቲክ ሞድ ደግሞ ኦልሞስት ኦልሞስት ማለት ይበቃ ፊልም ፊልም የሚቀርጽ ምቀርጽ በስልኪ ፊልም ቀርጽ የሚመስለኝ እውነት ነው ምላቸው ይ ቀላ አይደለም በጣም በጣም ከበቂ በላይ ለጀማሪዎች ይሆናል ከበቂ በላይ ጌም ላይ እንዴት ነው ጌም ብዙ እኔ ያልጫወትም በስልኪ ኮምፒውተር ላይ ምጫወተው ግን በጣም እንዳየውት ሪቪው ላይ እንዳየውት ከሆን ኦልሞስት ታፕ ናቸው ምክንያቱም ቺፕ ውስጥ የተገጠመለት በጣም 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 ኦቨር ኦቨር በቃ ጋባችሁ ላይክ በጣም ከባድ ጌሞችን በቀላል አድርጎ የሚጫወተው እሱ አያሳስብም ሌላ ጥያቄ ጠይቃችሁን ደግሞ ሳተላይት ይሰራል ወይ ሳተላይቱ አሁን አልተጀመረም እርግጠኛ አይደለም ኢንተርኔት የሌለበት ቦታ ላይ በትጣፉ ምትሄዱት ቦታ ግራ ቢገባችሁ ከሳተላይት ጋር ታገናኙትና ሲም ራሱ ባይሰራ ማለት ነው ከሳተላይት ጋር አገናኝታችሁት ከዛ ኢመርጀንሲ ኮል ትጠራላችሁ ወይ ፖሊሶች ጋር ምናምን መጥቶ እንዳድኗችሁ ማለት ያላችሁበት ቦታ ይነግራችኋል እና እሱ ነገር አሁን አልተጀመረም እርግጠኛ አይደለም የተጀመረ አይመስለኝም እና ሌላ ጥያቄ ደግሞ ዋጋው ስንት ነው አንድ ሺ ሁለት መቶ ዶላር በኢትዮጵያ ስንት እንደሆነ አላቅም ግን ኢትዮጵያ ደግሞ ኦቨር ኤክስፔንሲቭ አይንክ ሁለት እጥፍ ነው እየሸጡት ያለ እኔ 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 እውነት ይሻላል ስፔሻ ደግሞ ማለት አይፎን የያዛችሁ ሰዎች እባካችሁ አስራ አምስትን ጠብቁ እውነት ዞሮ ዞሮ ዳይናሚክ ሀይላንድ ሊኖሩ ይችላል አስራ አምስት ግን ደግሞ አሰብኩት አስራ አምስት ሲወጣ ደግሞ አራት መቶ መቶ ይቅርታ እሺ ሌላ የው ጠየቀ ደሞ ከአይፎን 13 እኔ እሄ አይፎን 14 ከአይፎን 13 ምንም አይበልጥ ይባላል ምን ትላለክ ብሎኛል እኔ ምንም ብለው ነገር የለኝም አይፎን 13 ፕሮ አጠቀምኩትም በባትሪ ደረጃ ኦፍ ኮርስ 13 ይበልጣል ምክንያቱም ዳይናሚካል ሌላ ፊቸሮች የሉትም ባትሪ የሚፈጅበት ባትሪ የሚበላበት ምንም አይነት ፊቸሮች የሉትም ይሄኛው ብዙ ነገር አዲስ ነገር ስላረጉት ነው እንደ 13ቱ ባትሪ አንድ አይት ይያሉ ነው ያሉት ነው ያ 13 የሚበልጠው ለዛ ነው በሌላ ነገር በካሜራ ጥራት ኦፍኮርስ ኮርስ 48 ሜጋፒክስ ስለሆነ አዲሱ የተገጠመለት ስለሆነ ኦፍኮርስ የስልክ ይሄ ስልክ ይበልጣል እሱ ጥርጥር የለውም ድምጹን አሳየን የዚህን ድምጽ ያወራክ አሳየን ብላችሁኛል ዩቲዩብ እንግዲህ አሁን በአይፎን እየቀረጽኩኝ ያለውት በቪሎግ ካሜራ ያያያችሁት ከሆነ ያው ድምጹ ይሄን ይመስላል ጥራቱ ይመስላል ለቪሎግ አሪፍ ነው አሁን እዚህ ሲኒማቲክ ሞድ ላይ አርሎም just normal ብዬ ነው እንግዲህ ድምጹ እኔ ይመስላል የአይፎን 14 ማለት ነው ቴንክ ዩ አሁን ደግሞ ደና አንተስ መጣ ደግሞ አይ ቲንክ ጥያቄዎቹ ይሄን ይመስላሉ